ሰላም ጤና ይስጥን የአዩዝ ሀበሻ ሚዳ ተከታታዮች ለዚህ መረጃ ኬፍለ ጊዜ ልትሰሟቸው የሚገቡ ያልናቸውን ከተለያዩ ቦታዎች የተመረጡ በርካታ ወሳኝ መረጃዎችን ይዘናል መረጃዎቹን እስከ ፍጻሜው እንድትከታተሉ በአክብሮት እጠይቃለሁ። በቅድሚያ ግለዚ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ወቅታዊ መረጃዎችን እንድትከታተሉ የጋበስኩኝ ላይክ ና ሼር ማድረግ ደግሞ ትልቅ የሞራል ሰንቅ ስለሚሆንን ላይክ ማድረግ ለሌሎች ሰዎች ሼር ማድረጋችሁን አትርሱ ለማለት እወዳለሁ ወደ ቅዳሚው መረጃ አልፋለው በቅድሚያ ጋዜጠኛ ቴዎሮስ አስፋው ከሀገሩ ከሀገር በቅድሚያ ጋዜጠኛ ቴዎድሮስ አስፋው ከሀገር መሰደዱ ተገለጸ በተደጋጋሚ በተለያዩ ጊዜ በእስር ቤቶች እንዲማቅቅ የተደረገው ጋዜጠኛ ቴዎድሮስ አስፋው አሁን ባለው ሁኔታ በሀገር ውስጥ የሚንቀሳቀስ ነገር ባለመኖሩ የሚወዳት ኢትዮጵያንና የሚወደውን ሙያውን ትቶ ለመሰደድ መገደዱን ገልጿል በተደጋጋሚ በሚያሳያቸው ሀሳቦችና የመንግስት ስርዓትን በአደባባይ በማጋለጥና በመተቸት የሚታወቀው ጋዜጠኛው በተደጋጋሚ በታፈነበት ሰአት ያደርሱበት የነበረው የሰብአዊ መብት ጥሰት ከፍተኛ የመብት ጥሰትና እውነትን ለማፈን ይደረግ የነበረው ርብርብ እዚህ ውሳኔ ላይ እንዲደርስ እንዳደረገውም ተናግረዋል በዘንድረው አመት ብቻ ሀገራቸውን ጥለው የሚሰደዱ ጋዜጠኞች ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል ከዚህ በፊት የተራራ ሚዳ ኔትወርክ ባለቤት ጋዜጠኛ ታምራት ነገራን ጨምሮ የኢትዮ ፎረም ባለቤቶች ጋዜጠኛ አበበባዩ ና ጋዜጠኛ የየሰው ሽመልስ ሀገር ጥለው መስደዳቸው የቅርብ ጊዜ ትውስታችን ነው መረጃዎቻችን ቀጥለዋል በሌላ መረጃ በርካታ ከፍተኛ የመንግስት አመራሮች ወደ አዲስ አበባ መሸሻቸው ተሰማ የሸዋሮ ቤት ከተማ ከንቲባን ጨምሮ የከተማዋ አስተዳደር አመራሮች ከተማ ለቀው ወደ ደብረ ብርሃን እና ወደ አዲስ አበባ መሸሻቸው ተመላክተዋል ትናንት ምሽትም አንድ የጸጥታ አካላት በአካባቢው ሳይገደል እንዳልቀረ በማህበራዊ መገናኛ ብዙሀን የሚወጡ መረጃዎች ያመላክታሉ በሽሬ ከተማ በጣለው ከባድ ዝናብ ከ 10ሺህ በላይ የሚሆኑ ተፈናቃዮች መጠለያ ጣቢያ መውደሙ ተገለጸ በትግራይ ክልል ሰሜን ምዕራብ ትግራይ ዞን ሽረ ከተማ የጣለው ከባድ ዝናብ ከ 10ሺህ በላይ የሚሆን የተፈናቃዮችን መጠለያ ጣቢያ ማውደሙን የዞኑ አስተዳደር ገልጸዋል የሰሜን ምዕራብ ትግራይ ዞን ዋና አስተዳዳሪ ተክላይ ገብረ መድህን ከሐምሌ ወር መግቢያ ጀምሮ ባልተለመደ መልኩ እጅግ ከፍተኛ የዝናብ መጠን ሲጥል እንደነበር ገልጸው በተለይም ከባለፈው ሰኞ ለት ጀምሮ ይጣለው ከባድ ዝናብ የተፈናቃዮችን መጠለያ ማውደሙን ተናግረዋል ይህንን ተከትሎም በሽረ ከተማ የሚገኙ 18 የተፈናቃይ መጠለያ ጣቢያዎች ላይ ከፍተኛ ውድመት ማድረሱን ገልጸዋል በከተማው ካሉ ከ360 በላይ ተፈናቃዮች ከ60 በመቶ በላይ የሚሆኑት በፕላስቲክና ሸራቤቶች ሸራ ውስጥ የሚኖሩ መሆናቸውን ጠቁመው የጣለው ከባድ ዝናብ ያስከተለው ጎርፍ እነዚህን የፕላስቲክና ና ሸራ ቤቶች ሙሉ ለሙሉ ማውደሙን ገልጸዋል አስተዳዳሪው አክለው ምሰኞ ሀምድ 10 2015 በተከሰተው የጎርፍ አደጋ ሳቢያ አንድ ወንድና አንድ ሴት ተፈናቃዮች መሞታቸውና የሴቷ አስክሬን እስካሁን አለመገኘቱን ተናግረዋል አንድ መጠለያ ጣቢያ ውስጥ ቢያንስ ከ ሺህ በላይ ሰዎች እንደሚኖሩ የተገለጸ ሲሆን በጎርፍ አደጋው ምክንያት ጣቢያዎች ከወደሙ በኋላም አብዛኛዎቹ ተፈናቃዮች ውጭ እንደሚያርዱ እንዲሁም ብርድና ውርጭ የተፈራረቀባ እጅግ አሳዛኝ ሁኔታ ላይ እንደሚገኙ ተጠቁመዋል እንዲሁም የጣለው ከባድ ዝናብ መጠኑ እጅግ ከፍተኛ በመሆኑም የውሃ ማስተላለፊያ ቱቦዎች ሞልተው ወደ ከተማው ነዋሪ ቤት ጭምር በመግባት በእንስሳትና በንብረት ላይ ከፍተኛ ጉዳት ማድረሱም ተሰምተዋል ለተፈናቃዮቹ የቀረበ ያለው የሰብዊ ድጋፍ ዝቅተኛ መሆኑ የተጠቀሰ ሲሆን መልሶ የማቋቋም ስራውን ፈታኝ ካደረጉት ነገሮች መካከልም በተለይም ከአዲ አሮ ተፈናቅለው የመጡ ተፈናቃዮች ቦታ አሁንም ድረስ በኤርትራ ሰራዊት ቁጥጥር ስር የሚገኝ መሆኑ ነው ተብለዋል በክልሉ የሚገኙ ተፈናቃዮችን ወደ ቦታቸው መመለስ የፕሪቶሪያው የሰላም ስምምነት አንድ አካል ቢሆንም እስካሁን አንድም ከመጠለያ ጣቢያ ወጥቶ ወደ ቀደመ መኖሪያው የተመለሰ ሰው አለመኖሩ ተገልጿል ስለሆነም የፌዴራል መንግስትም ሆነ የክልሉ ጊዜያዊ አስተዳደር ለተፈናቃዮቹ አስፈላጊውን ትኩረት ሰጥቶ ወደ ቀያቸው የመመለሱን ስራ እንዲሰራና የሚደርሰው አደጋም ከዚህ በላይ የከፋ እንዳይሆን የዞኑ አስተዳዳሪ ጠይቀዋል በሌላ ዜና የጉምዝ ታጣቂዎች ካምፕ በመልቀቅ ጫካ ገብተዋል ተባለ በርቅስም መተከል ዞን ግልገል ከተማ ቻይና ካምፕ ውስጥ እስከነ ተጥቃቸው እንዲሰፍሩ ተደርገው የነበሩ ቁጥራቸው የጉምዝ ነፃ ውጭ ታጣቂዎች ሰዓት ላይ ካምፓቸውን በመልቀቅ ጫካ መግባታቸውን የአካባቢ ነዋሪዎች መናገራቸው ተገልጿል እንዲሁም በአካባቢው የሚኖሩ ተወላጆች አስፈላጊውን ጥንቃቄ እንዳድርጉም ጥሪ ተላልፈዋል በመጨረሻም የውጭ ዜና በባግዳድ የሚገኘው የስዊድን ኤምባሲ መወረሩ ተነገረ የስዊድን ፖሊስ ቁራንና የኢራቅ ባንድራን በህዝባዊ ስብሰባ ላይ ለማቃጠል ፍቃድ ሰጥቷልም ተብሏል በመቶዎች የሚቆጠሩ ተቃዋሚዎች ሐሙስ ማለዳ በኢራቅ ማዕከላዊ ባግዳድ የሚገኘውን የስዊድን ኤምባሲ ወረዋል የባግዳድ ኤምባሲ ሰራተኞች በሙሉ ደህና መሆናቸውን የስዊድን ውጭ ጉዳይ ሚኒስቴር ፕረስ ቢሮ ባወጣው መግለጫ ጠቁሟል ቢሮው ጥቃቱን በማውገዝ የኢራቅ ባለስልጣናት የዲፕሎማቲክ ሚስዮኖችን የመጠበቅ አስፈላጊነት አመልክተዋል የሐሙስ ሰልፍ የሻ መምህር በሆኑት ሙቅታዳ ሳዳር ደጋፊዎች ነው የተባለ ሲሆን በሳምንታት ውስጥ በስዊድን ለሁለተኛ ጊዜ የታቀደውን ቁርአንን ማቃጠልን ለመቃወም ነው ተብሏል ከኢራቅ ተጽዕኖ ፈጣሪ ሰዎች አንዱ የሆኑት ሳድር በመቶ ሺዎች የሚቆጠሩ ተከታዮቻቸው አልፎ አልፎ ወደ ጎዳና እንዲወጡ ያዛሉ የስዊድን ፖሊስ ሮብለት በስቶክሆልም ከሚገኘው የኢራቅ ኤምባሲ ውጭ ለሚደረገው ህዝባዊ ስብሰባ ፍቃድ ሰጥተዋል ፖሊስ በስብሰባው ውስጥ ሁለት ሰዎች ይሳተፋሉ ተብሎ ይጠበቃል ብለዋል የስዊድን የዜና ወኪል ቲቲ ሁለቱ ሰዎች ቁራንንና የኢራቅ ባንድራን በህዝባዊ ስብሰባው ላይ ለማቃጠል ማቀዳቸውን ዘግበዋል ከሁለቱ ሰዎች አንዱ በሰኔ ወር በስቶኮልም ከመስጊዶች ቁራንን ያቃጠለው ሰው ነው ተብለዋል ውድ ተመልካቾቻችን በተያዘ ዜና ፕሬዚዳንት ኤርዶሃን ለአረብ ኤምሬቶቻቸው የኤሌክትሪክ ተሽከርካሪ በስጦታነት ማበርከታቸው ተሰማ የአረብ ኤምሬት ፕሬዚዳንት ሼክ ሙሐመድ ቢንዛይድ አልናሃያን ለቱርካቻቸው የዛይድ ክብር ሸልማትን አበርክተዋል ተብለዋል የቱርክ ፕሬዝዳንት ረሲብ ጣይብ ኤርዶሃን የተባበሩት አረብ ኤምሬትስን በመጎብኘት ላይ እንደሚገኙ ይታወቃል ይህ ተወደዳችሁና የተከበራችሁ የሚዳችን ውድ ተመልካቾቻችን የምሽቱ ዋና ዋና ዜናዎች የተከታተላችሁትን ይመስል ነበር ለዚህ ቻናል አዲስ የሆናችሁ የሚዳችን ውድ ተመልካቾቻችን የአዩዝ ሀበሻ ሚዲያ ቻናልን ሰብስክራይብ ና ሼር በማድረግ የሚዳችን ቤተሰብ እንድትሆን እየጋበዝን በሌላይ መረጃ ሰዓት ደግሞ ዳግም ከእናንተ ጋር ተመልሰን እስክንገናኝ ድረስ በያላችሁበት ሰላም